በቀጣይ የአገልግሎቱን ካስጀመርን በኋላ ወደ ግብይቶቹ ምርመራ ነው የገባነው አላለቀም አሁንም ሂደቱ አላለቀም ግን ትልልቅ ግብይት ያደረጉት ላይ አተኩረን በጣም ብዙ ስለሆነ ቁጥሩ እነኚህ ጋይ ሊሆኑ አይችሉም ተብሎ እንግዲህ ሁሉም ግብይት ኖርማል አካውንት ውስጥ ነው የሚሰራውና ማ ሌባ ነው ማጤነኛ አይታወቅም ብዙ ጥልቅ ምርመራ ይፈልጋል ያን ለማድረግና በዛ ያለ ግብይት ያደረጉት ለይተን የፍትህ አካላትም እንዲያውቁ አድርገናል በብዛት እንደዚህ በዛ ያለ ቁጥር ያለው እጅግ በጣም በሚያሳዝን ሁኔታ በዩኒቨርሲቲዎች አካባቢ ነው እንግዲህ ተምረው ከዛ ወጥተው ወደፊት ሀገራችን ይረከባሉ የነገው ሀገራችን ባለቤት ይሆናሉ ብለን የምናስባቸው የዩኒቨርሲቲ ተቋማት ናቸው በብዛት ስርቆቱን የፈጸሙት ተማሪዎች ናቸው ይሄን ያደረጉት የዩኒቨርሲቲ ተማሪዎች ተቀባብለው በየዩኒቨርሲቲው ተነጋግረው ነው በሶሻል ሚዲያም እየተቀባበሉ ያለና ግቡ ብሎ እንግዲህ ይሄ አለመታደል ነው በሌላው ሀገር የዩኒቨርሲቲ ተማሪ የተቋማትን በተለይ የአይቲ እውቀት ያላቸው የሳይበር እውቀት ያላቸው ተማሪዎች ትልልቅ የተባሉ ድርጅቶችን በጥሰው ይገባሉ በጥሰው ገብተው ግን አይሰርቁም ሲስተማቹ እንዳይነ ክፍተት ስላለው ዝቡት ብሎ ለባለቤቶች ያሳውቃሉ በዚህም የዛ ድርጅት ትልቅ ተከባሪ ተቀጣሪ ሰራተኛ ይሆናል የኛ ሀገር ተማሪዎች በሚያሳዝን ሁኔታ ራሳቸውን ከባንካችን ጋር ያስተዋውቁት በስርቆት ነው ባንካችን ትልቅ ቀጣሪ ነው አምና 12000 ተማሪዎች ዩኒቨርሲቲ ግራጁዌት የቀጠር ነው እንግዲህ እነኚህን ወዴት እንደምናረጋቸው አናውቅም እጅግ በጣም ያሳዝን ነው ከጉዳቱ በላይ በጣም የሚያመው ተተኪ አዋቂ የተባለ የሀገራችን ተተኪ ጄኔሬሽን ስርቆቱ ላይ መሳተፉ ነው እንግዲህ ያዩ አሁን ያሰቡት ባንኩ ላይ ሳይበር አታክ ደርሷል ብለው ነው ስለዚህ የሚደረገው ግብይት አይታወቅም ብለው አስበው ነው ያረጉት አሁን እንግዲህ ግብይቱ እንደሚታወቅ ሲያቁ እየመለሱ ነው ያሉት ከዩኒቨርሲቲዎች ዝርዝር እየሰጠ ሰባቸው እየተለጠፈ ሲያዩ እየመለሱ ነው ያሉት አሁንም እንዲመለሱ ነው የምንፈልገው እንግዲህ ከመለሱ ወደ ክስ አንሄድም የማይመለሱ ከሆነ የህግ እርምጃ እንወስዳለን